ኦኬ፣ ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዚህ ዩቲዩብ ቻናል ተከታታዮች ሰላምና ጤና ምሳና ድላ በያላችሁበት የዓለም ዳርቻ ሁሉ ይሁንላችሁ እያልኩኝ ወደ ዛሬው ቪዲዮ አልፋለሁ። አብረን እንቆይ። በዛሬው ቪዲዮ ይዤላችሁ ወደ እናንተ የመጣሁት የዩቲዩብ ቻናላችሁን በአጭር ጊዜ ውስጥ ለማሳደግ ማለትም ዩቲዩብ ላይ አፕሎድ ያደረጋችሁት ቪዲዮ በአጭር ጊዜ ውስጥ በርካታ ቪው እንድታገኙ የሚያስችላችሁ እንዲሁም በርካታ ሰብስክራይበር ለማግኘት የሚያስችላችሁን አንድ አሪፍ የሆነ አፕሊኬሽን አሳያችኋለሁ ማለት ነው። ይህን አፕሊኬሽን ከዩቲዩብ ቻናላችሁ ጋር እንዴት ኢንተግሬት አድርጋችሁ መጠቀም እንደምትችሉ፣ ኢንተግሬት ካደረጋችሁ በኋላ አፕሊኬሽኑን ደግሞ እንዴት መጠቀም እንዳለባችሁ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። ከዛ በፊት ግን እንግዲህ የዩቲዩብ ሰብስክራይበሮችን ወይም ቤተሰቦችን ይቅርታ መጠየቅ እፈልጋለሁ። ይህ ምንድን ነው? በዚህ ዩቲዩብ ቻናል ለበርካታ ጊዜያቶች ቪዲዮ አፕሎድ ሳላደርግ ቆይቻለሁ ማለት ነው። ይህ ደግሞ ምንድን ነው? ኮርስ እያዘጋጀው ስለነበረ ነው። በጥያቄያችሁ መሰረት ኮርስ አዘጋጅ ጊዜ አልነበረኝም እና ያን ኮርስ ለማዘጋጀት ትንሽ ጊዜ ስላስፈለገኝ ነው ማለት ነው። አሁን ግን ይህንን ኮርስ አዘጋጅቼ ጨርሻለሁ ማለት ነው። ወደ ዛሬው ቪዲዮ ከመሄዳችን በፊት ምንድን ነው፣ ስለዚህ ኮርስ ምንድን ነው፣ ምን ምን ያካትታል፣ ኮርሱ ስለምንድን ነው የሚለውን ዲቴይል ልንገራችሁ እና ኮርሱን ሪጅስተር አድርጋችሁ መውሰድ ለምትፈልጉ ሪጅስተር አድርጋችሁ መውሰድ ትችላላችሁ ማለት ነው። ወደ ዕለቱ ቪዲዮ ከመሄዳችን በፊት ስለዚህ ስለ ኮርሱ ዲቴይል ምን ምን ነገሮችን እንደያዘ፣ ምን ምን ነገሮችን እንዳካተተ፣ ምን አይነት ኮርስ እንደሆነ ዲቴይል ልንገራችሁ ማለት ነው። እንደምታዩት እንግዲህ ኮርሱ እጅግ በጣም በርካታ ነገሮችን ይዟል። ይህ ኮርስ በኦንላይን በትክክለኛ መንገድ ገንዘብ ልትሰሩበት የሚያስችሏችሁን የተለያዩ ስትራቴጂዎች የያዘ ኮርስ ነው ማለት ነው። እንግዲህ በኦንላይን በርካታ ነገሮችን በመስራት ገንዘብ መስራት ትችላላችሁ ማለት ነው። ጌሞችን በመጫወት ገንዘብ መስራት ትችላላችሁ። ሰርቬዎችን በመስራት ገንዘብ መስራት ትችላላችሁ። እነዚህ ሰርቬዎችን በመስራት ጌሞችን በመጫወት የምትሰሩት ገንዘብ ግን ፓሲቭ ኢንካም አይደለም፣ አክቲቭ ኢንካም ነው። እንደገና ደግሞ ታይማችሁን የሚጨርስ ጊዜ የሚጨርስ የኢንካም ስትሪም ታይፕ ነው ማለት ነው። ማለትም የገንዘብ ማግኛ መንገድ ነው ማለት ነው። አሁን ጌም በመጫወት የተወሰነ ሽርፍራፊ ገንዘቦችን ነው የምታገኙ። በዚህ ኮርስ ግን ምንድን ነው ፓሲቭ ኢንካም የምታገኙበትን መንገዶች የያዘ ኮርስ ነው ማለት ነው። ዛሬ የሰራችሁት ስራ የዛሬ 2 ዓመትም የዛሬ 3 ዓመትም በኦንላይን ገንዘብ ታገኙባቸው የሚያስችሏችሁን የተለያዩ መንገዶችን የያዘ ኮርስ ነው ማለት ነው። ኦኬ፣ እንግዲህ እዚህ ጋር እንደምታዩት ኮርሱ 2 ፓርት ነው ያለው። የመጀመሪያው ፓርት ዩቲዩብን ከመጀመሪያው እስከ መጨረሻው ከዜሮ እስከ አድቫንስ ሌቭል የያዘ ነው። ጂሜል አካውንት ከመክፈት ጀምሮ እያንዳንዱ ቪዲዮችሁን ለሰርች ኢንጂን እንዴት ኦፕቲማይዝ ማድረግ እንደምትችሉ የያዘ ኮርስ ነው። ሁለተኛው ፓርት ደግሞ ምንድን ነው ያለምንም ካሜራ እንዲሁም ደግሞ የራሳችንን ድምፅ ሳንጠቀም ዩቲዩብን እንደ ትራፊክ ሶርስ ተጠቅመን ገንዘብ የምንሰራባቸውን ትክክለኛ መንገድ ፓሲቭ ኢንካም የምናገኝባቸውን መንገዶች ዩቲዩብን እንደ ትራፊክ ሶርስ ተጠቅመን እንዴት መስራት እንደሚችሉ እያንዳንዱ ነገር ስቴፕ ባይ ስቴፕ የያዘ ኮርስ ነው። ከእነዚህም ውስጥ እንግዲህ አፍሌት ማርኬቲንግ አለ፣ ሲፒኤ ማርኬቲንግ አለ። እነዚህ ነገሮች እንዴት እንደምትሰሩ እያንዳንዱ ነገር ስቴፕ ባይ ስቴፕ የያዘ ኮርስ ነው ማለት ነው። አሁን ወደ ኮርሱ ዲቴል ልምጣና እዚህ ጋር እንደምታዩት ይህንን ኮርስ ኦልሞስት እዚህ ጋር እንደምታዩት ይህ ኮርስ የ6 ሰዓት ያክል ቪዲዮ ነው። በእርግጥ ያልጫንኳቸው ሌክቸሮች አሉ፣ በርካታ ሌክቸሮች አሉ። እዚህ ጋር ኦልሞስት የ2 ሰዓት የሚሆን ሌክቸር አለ ያልጫንኩት። ኦልሞስት በአጠቃላይ ይህ ኮርስ 7 ሰዓት እና ከዛ በላይ የሚወስድ ኮርስ ነው ማለት ነው። ያልተጫኑ ሌክቸሮች ስላሉ ነው። እዚህ ጋር ኦልሞስት ከ2 ሰዓት እና ከዛ በላይ የሚሆኑ ሌክቸሮች ያልተጫኑ አሉ። እዚህ እነሱ በሚጨመሩበት ጊዜ የ7 ሰዓት እና ከዛ በላይ የሚወስድ ኮርስ ነው። ፉል ታይም አክሰስ ማግኘት ትችላላችሁ። አንዴ ሬጅስተር ካደረጋችሁ በኋላ ማንኛውም የዛሬ 2 ዓመትም የዛሬ 3 ዓመትም የዛሬ 10 ዓመትም ይህንን ኮርስ አክሰስ ማድረግ ትችላላችሁ ማለት ነው። ወይም ደግሞ ከእናንተ ጋር አብሮ ይኖራል ማለት ነው። አንዴ ኩፖን ኮድ አዘጋጅቼ እሰጣችኋለሁ። በዚህ ኩፖን ኮድ ተጠቅማችሁ አንዴ ሬጅስተር ካደረጋችሁ በኋላ ከእናንተ ጋር አብሮ ይኖራል ማለት ነው። አፕዴት በሚደረግበት ጊዜ አፕዴት የተደረገው ይደርሳችኋል ማለት ነው። እንዲሁም ደግሞ በሞባይላችሁ መጠቀም ትችላላችሁ፣ በማንኛውም ዲቫይስ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ እንዲሁ ይህን ኮርስ ስትጨርሱ ሰርተፊኬት ኦፍ ኮምፕሌሽን ይሰጣችኋሉ ማለት ነው። እዚህ ጋር ሰርተፊኬት ኦፍ ኮምፕሌሽን አለው። እንግዲህ ወደ ኮርሱ ዲቴል እንምጣና ኮርሱ ምን ምን ነገሮች እንደሚያካትት እናያለን ማለት ነው። እዚህ ጋር የመጀመሪያው ፓርት ምንድነው ገንዘብ የሚሰራ ዩቲዩብ ቻናል ከመክፈት ጀምሮ እያንዳንዱን ቪዲዮ ቪዲዮችን እንዴት ለሰርች ኢንጂን ኦፕቲማይዝ ማድረግ እንችላለን
የሚለውን ይዛል ማለት ነው። እንዲሁም የተለያዩ ነገሮችን የያዘ ኮርስ ነው። እንዲሁም ወደ ዩቲዩብ ቻናላችሁ የሚመጡ ኦዲያንሶችን ሰዎችን ወደ ቪዲዮችሁ የሚመጡ ሰዎችን እንዴት ወደ ሰብስክራይበር መቀየር እንደምትችሉ እንዲሁ የተለያዩ ታክቲኮችን የያዘ ኮርስ ነው ማለት ነው። ቪዲዮዎችንስ በምን አይነት መንገድ ነው አፕሎድ ማድረግ ያለባችሁ? ዩቲዩብ ላይ በአጭር ጊዜ እንዴት ገንዘብ መስራት ትችላላችሁ የሚለው ነው ዋነኛው። እንግዲህ ዩቲዩብ ላይ በአጭር ጊዜ ውስጥ እንዴት ገንዘብ መስራት ትችላላችሁ የሚለውን የያዘ ኮርስ ነው። አሁን ላይ ዩቲዩብ ላይ የምትሰሩትን ገንዘብ እንዴት በእጥፍ መጨመር ትችላላችሁ፣ ዩቲዩብ ላይ የምታገኙትን ኢንካም ለመጨመር የሚያስችሏችሁ ወደ ሶስት የሚሆኑ መንገዶች አስቀምጬላችኋለሁ እዚህ ጋር። ሶስቱ መንገዶች በመጠቀም አሁን ላይ የምታገኙትን ኢንካም በሶስት በአራት እጥፍ በአምስት ማሳደግ ትችላላችሁ ማለት ነው። ይህ የዩቲዩብ ሚስጥር ነው። ይህን የዩቲዩብ ሚስጥር በመጠቀም እንግዲህ ዩቲዩብ ላይ የምታገኙትን ኢንካም ማሳደግ ትችላላችሁ ማለት ነው። ምን አይነት ኒቾችን ነው ሲል ያለባቸው እያንዳንዱ ነገር ስቴፕ ባይ ስቴፕ የያዘ ኮርስ ነው። እንዲሁም ኦፍ ፔጅ ኤስኢኦ እንዴት ነው መስራት የምችሉ፣ ቪዲዮችሁን አፕሎድ ከማድረጋችሁ በፊት ምን ምን ነገሮችን ማድረግ ይኖርባችኋል የሚለውንም እንዲሁ የያዘ ኮርስ ነው ማለት ነው። እንዲሁም ቪዲዮችሁን አፕሎድ ካደረጋችሁ በኋላ እጅግ በጣም ቤስት የሆነ ኮርስ ነው። ስለዚህ ዩቲዩብ ቻናል ለመጀመር ለምትፈልጉም እንዲሁም ደግሞ ዩቲዩብ ቻናል ያላችሁ ይህን ኮርስ መውሰድ ትችላላችሁ ማለት ነው። ወደ ሌላኛው ስንመጣ ደግሞ የዩቲዩብ ህጎች ነው። እንግዲህ ዩቲዩብ ላይ የተለያዩ ህጎች አሉ። እነዚህን ህጎች ከጣስነ እንግዲህ ቻናላችን በኮፒራይት ስትራይክ ወይም ደግሞ በኮሚኒቲ ጋይድላይን ስትራይክ ሊዘጋብን ይችላል። ስለዚህ እንዴት ቻናላችን ከኮፒራይት ስትራይክ ወይም ከኮሚኒቲ ጋይድላይን ስትራይክ መጠበቅ ይኖርብናል የሚለውን እና እንዲሁም ደግሞ ከዩቲዩብ ቪዲዮችን ላይ ኮፒራይት ስትራይክ ወይም ኮሚኒቲ ጋይድላይን ስትራይክ ቢመጣብን እንዲሁም ደግሞ ኮፒራይት ክሌም ቢመጣብን ምን ማድረግ መቻል አለብን፣ እንዴት ማስወገድ እንችላለን የሚለውንም እንዲሁ በዝርዝር አስቀምጬላችኋለሁ ማለት ነው እዚህ ኮርስ ላይ። ሌላው ደግሞ እንዲሁ ዩቲዩብ ላይ ገንዘብ የምንሰራባቸው መንገዶችን የያዘ ኮርስ ነው ማለት ነው። ዩቲዩብ ላይ እንግዲህ በኦን ኢንሳይድ ዩቲዩብ ማለትም ዩቲዩብ ቻናላችሁን ሞኔታይዝ ካስደረጋችሁ በኋላ በማስታወቂያ ለም ገንዘብ ምሰሩ ወደ አራት የሚደርሱ የተለያዩ መንገዶች አሉ። ቻናላችሁን ሞኔታይዝ ካስደረጋችሁ በኋላ ኢንሳይድ ዩቲዩብ ገንዘብ የምትሰሩባቸው መንገዶች ማለት ነው። ዩቲዩብ ቻናላችሁን ሞኔታይዝ ካስደረግን በኋላ ኢንሳይድ ዩቲዩብ ላይ ገንዘብ እንዴት መስራት እንችላለን፣ የሚያስፈልጉ ሪኳየርመንቶች ምንድን ናቸው፣ ክራይቴሪያዎች ምንድን ናቸው፣ በእነዚህ መንገዶች ገንዘብ ለመስራት የሚያስፈልጉን ሪኳየርመንቶች ምን ምን ናቸው፣ እንዴት ማሟላት እንችላለን የሚለውን ዲቴል የያዘ ኮርስ ነው ማለት ነው። ሌላው ደግሞ የዩቲዩብ ቻናላችንን እንዴት እናሳድጋለን የሚለውን ይሆናል ማለት ነው። ሚስጥሩ እዚህ ጋር ነው ያለ፣ እንግዲህ የዩቲዩብ ቻናላችሁን ለማሳደግ የሚረዳችሁ ማለት ነው። ኦኬ፣ እንግዲህ እዚህ ጋር እንደምታዩት ሁለተኛው ፓርት ላይ ምንድን ነው እንዳልኳችሁ የራሳችንን ድምፅ ሪከርድ ሳናደርግ የሌላን ሰው ቪዲዮ ሳንወስድ እንዲሁም ደግሞ የራሳችንን ካሜራ ሳንጠቀም ፌስለስ ዩቲዩብ ቻናል ሜትድን በመጠቀም የማሳያችሁን እዚህ ኮርስ ላይ የማሳያችሁን ስቴፖችን ተከትላችሁ ቪዲዮ በመስራት ይህንን ቪዲዮ ከሰራችሁ በኋላ ዩቲዩብ ላይ አፕሎድ በማድረግ ቻናላችሁን ሞኔታይዝ የምታስደርጉበት መንገድ እንዲሁም ደግሞ ይህንን የሰራችሁትን ቪዲዮ እንደ ትራፊክ ሶርስ በመጠቀም አፍሌት ማርኬቲንግ የምትሰሩበት ሲፒኤም ማርኬቲንግ የምትሰሩበትን አፍሌት ማርኬቲንግ እንዴት መስራት እንደምችሉ ሲፒኤም ማርኬቲንግ እንዴት መስራት እንደምችሉ የያዘ ኮርስ ነው ማለት ነው። ይህ ብቻ አይደለም፣ እንዲሁም ለቪዲዮችሁ ግብዓትነት የሚሆኑ ከኮፒራይት ፍሪ የሆኑ ሙዚቃዎችን እና ከኮፒራይት ፍሪ የሆኑ ኢሜጆችን የምታገኙባቸውን ዌብሳይቶች እያንዳንዱ ነገር ዲቴል የያዘ ኮርስ ነው ማለት ነው። እንግዲህ ይህንን ኮርስ መውሰድ ለምትፈልጉ ሳይሆን በኦንላይን ገንዘብ መስራት ለምትፈልጉ ይህንን ኮርስ መውሰድ አለባችሁ። ይህንን ኮርስ መውሰድ የግድ ይኖርባችኋል ማለት ነው። ሪል የሆነ ቢዝነስ ኦንላይን ላይ ቢውልድ ማድረግ የምትፈልጉ ከሆነ ይህ ኮርስ ለእናንተ ነው ማለት ነው። ስለዚህ ሬጅስተር አድርጋችሁ መውሰድ ትችላላችሁ ማለት ነው። ኦኬ፣ እዚህ ጋር ግን አንድ ማሳሰቢያ ልሰጣችሁ እፈልጋለሁ ማለት ነው። ቀድመው ሪጅስተር ለሚያደርጉ ለመጀመሪያዎቹ 20 ተማሪዎች 15% ዲስካውንት ይኖረዋል ማለት ነው። ይህንን ቪዲዮ መጀመሪያ የምታዩ ሰዎች የመጀመሪያዎቹ ተማሪዎች ትሆናላችሁ የሚል ግምት አለኝ ማለት ነው። ይህ ኮርስ ምክንያቱም ይህ ኮርስ ላይፍ ቼንጂንግ የሆነ ኮርስ ነው ማለት ነው። ሪል የሆነ ቢዝነስ ቢውልድ የምታደርጉበትን ትክክለኛ መንገዶችን የሚያሳይ ኮርስ ስለሆነ ማለት ነው። ስለዚህ ቀድማችሁ ሬጂስተር ለማድረግ ሞክሩ። የ15% ዲስካውንት ታገኛላችሁ ማለት ነው። እንግዲህ ኮርሱ አሁን ላይ ያለው ፕራይስ
እዚህ ጋር የሚለው 94.99 ዶላር ነው፣ ግን በጣም ዲስካውንት ላይ ነው ያለው። ኦልሞስት ኦልሞስት ኦንላይን ላይ መክፈል ለምችሉ በፒፓል ወይም በፒዮነር መክፈል ለምችሉ 11.99 ዶላር በመክፈል መውሰድ ትችላላችሁ ማለት ነው። ማለትም 11.99 ዶላር በመክፈል መውሰድ ትችላላችሁ። በፒፓል ወይም በፒዮነር መክፈል ለማትችሉ ደግሞ በንግድ ባንክ በኩል 399 ብር ብቻ በመክፈል ይህንን ኮርስ መውሰድ ትችላላችሁ ማለት ነው። ኦንላይን ላይ መክፈል ለምትችሉ 11.99 ዶላር ብቻ በመክፈል ይህንን ኮርስ መውሰድ ትችላላችሁ ማለት ነው። ኮርሱ እጅግ እጅግ በጣም ቤስት የሆነ ኮርስ ነው ማለት ነው። ላይፍ ቼንጂንግ የሆነ ኮርስ ነው ማለት ነው። እያንዳንዱ ነገር ስቴፕ ባይ ስቴፕ ኮርሱን በምትወስዱበት ጊዜ ማንኛውንም አይነት ያልገባችሁ ጥያቄ ካለ ካለ መጠየቅ ትችላላችሁ። በስልክ ደውላችሁም ወይም ደግሞ እዛው ኮርሱ ላይ ዲስከሽን ቦርድ አለው፣ እዛው ጋር ዲስከስ ማድረግ እንችላለን ማለት ነው። መወያየት እንችላለን። እያንዳንዱን ነገር ጋይድ አደርጋችኋለሁ ማለት ነው። ኮርሱን ከዚህ ቪዲዮ ዲስክሪፕሽን ስር የቴሌግራም ግሩፕ ሊንኩን ወይም ደግሞ ስልክ ቁጥሬን አስቀምጥላችኋለሁ። በዛ ስልክ ቁጥር ወይም በዛ ቴሌግራም ላይ ኮንታክት ማድረግ ትችላላችሁ ማለት ነው። ይህንን ካልኩ በኋላ ወደ ዛሬው ቪዲዮ አልፋለሁ። አብረን እንቆይ። ኦኬ እንግዲህ በቀጥታ ወደ ቪዲዮ አልፋለሁ። ይህ አፕሊኬሽን በአጭር ጊዜ ውስጥ ዩቲዩብ ቻናላችሁን ለማሳደግ የሚጠቅማችሁ እና ማንኛውም ዩቲዩበር የሆነ ሊኖረው የሚገባ አፕሊኬሽን ምንድን ነው? ቲዩበዲ ይባላል ማለት ነው። ቲዩበዲን እንግዲህ ኢንስቶል ለማድረግ ሊንኩን ከቪዲዮ ዲስክሪፕሽን ስር አስቀምጥላችኋለሁ። ያንን ሊንክ ክሊክ በምታደርጉበት ጊዜ ልክ ወደዚህ ዌብሳይት ይወስዳችኋል ማለት ነው። እንደምታዩት ዘ ቤስት ፍሬንድ ፎር ዘ ሮድ ኦፍ ዩቲዩብ ሰክሰስ ይላል። ስለዚህ ቤስት ፍሬንዳችሁ ሊሆን የሚገባ በዩቲዩብ ስኬታማ ለመሆን የግዴታ የሚያስፈልጋችሁ የአፕሊኬሽን አይነት ነው ማለት ነው። ሞር ሰብስክራይበር እና ሞር ቪው ለማግኘት ሁሉንም ብራውዘር ሳፖርት ያደርጋል። ክሮምንም ሳፖርት ያደርጋል። በኦፔራም ኢንስቶል ማድረግ ትችላላችሁ። ከዛ ምንድነው የምታደርጉት? ኢንስቶል ፍሪ ነው የሚለውን ክሊክ ታደርጉታላችሁ። ኢንስቶል ፍሪ ነው የሚለውን ክሊክ ካደረጋችሁ በኋላ በቀጥታ ወደዚህ ይወስዳችኋል ማለት ነው። ልክ በቀጥታ ወደዚህ ይወስዳችኋል። ከዛ ምንድን ነው የምታደርጉት? እንደምታዩት ከአንድ ሚሊዮን በላይ ዩዘሮች አሉት። ስለዚህ በምትፈልጉት ብራውዘር ኢንስቴል አድርጋችሁ ከዩቲዩብ ቻናላችሁ ጋር ኢንተግሬት ማድረግ ትችላላችሁ። እኔ አሁን እየተጠቀምኩት ያለው ክሮም ስለሆነ አድ ቱ ክሮም እለዋለሁ ማለት ነው። ከዛ እንደምታዩት ቼኪንግ እያለ ነው። አድ ኤክስቴንሽን የሚለውን ክሊክ አደርገዋለሁ ማለት ነው። አድ ኤክስቴንሽን የሚለውን ክሊክ ካደረጉ በኋላ እዚህ ጋር አድ እያደረገልኝ ነው፣ ታች ላይ እንደሚታያችሁ ማለት ነው። ስለዚህ ምንድን ነው የሚለኝ? አሁን አድ አድርጓል፣ አድ ሆኖልኛል። እንደሚታያችሁ ሪሞቭ ኤክስቴንሽን ይላል። ከዛ እዚህ ጋር ምንድን ነው ቲዩበዲ ሳይን ኢን ሪኳየርድ ይላል። ቲዩበዲ ሳይን ኢን ሪኳየርድ ይላል ማለት ነው። ስለዚህ ቲዩበዲን ሪኳየርድ ፊቸሮችን ለማግኘት የግድ ሳይን ኢን ማድረግ አለባቸው። ሳይን ኢን የምታደርጉት ዩቲዩብ ቻናላችሁን በከፈታችሁበት ኢሜል ነው ማለት ነው ሳይን ኢን የምታደርጉት። ስለዚህ እዚህ ጋር ዩቲዩብ ቻናላችሁን በየትኛው ዩቲዩብ ቻናል ነው ኢንተግሬት ማድረግ የምትፈልጉ ዩቲዩብ ቻናላችሁን ያስመርጣችኋል። ዜን ዩቲዩብ ቻናላችሁን ከመረጣችሁ በኋላ እዚህ ጋር ሳይን ኢን ቹዛን አካውንት ይላል። አካውንታችሁን ቹዝ ታደርጋላችሁ። ዩቲዩብ ቻናላችሁን የከፈታችሁበትን ዜን አሎ ሚለውን ክሊክ ታደርጉታላችሁ ማለት ነው። አሎ ሚለውን ክሊክ ካደረጋችሁ በኋላ በዚህ መልኩ ከዩቲዩብ ቻናላችሁ ጋር ኢንተግሬት አደረጋችሁት ማለት ነው። አሁን በቀጥታ ልክ በዚህ በምትከፍቱበት ጊዜ እጅግ በጣም በርካታ ፊቸሮች አሉት። ተምኔል ጀነሬተር፣ ሄልዝ ሪፖርት፣ ተምኔል ኤቢ ቴስት። አሁን በቀጥታ ማሳያችሁ ይህን ቲዩበዲን ኢንስቶል ካደረጋችሁ በኋላ ከዩቲዩብ ቻናላችሁ ጋር ኢንተግሬት ካደረጋችሁ በኋላ እንዴት መጠቀም እንደምትችሉ ስቴፕ ባይ ስቴፕ እናያለን ማለት ነው። አሁንም አብረን እንቆይ። ኦኬ እንግዲህ ቲዩበሪን ኢንስቶል ካደረጋችሁ በኋላ ከዩቲዩብ ቻናላችሁ ጋር ኢንተግሬት ካደረጋችሁ በኋላ ልክ በዚህ መልኩ ይመጣላችኋል። ዜን እዚህ ጋር ያለውን አንዴ ክሊክ ታደርጉታላችሁ። ክሊክ ካደረጋችሁ በኋላ ልክ በዚህ መልኩ ታገኙታላችሁ ማለት ነው። እዚህ ጋር ምንድን ነው ቱል አለ፣ ሚሴጅ አለ፣ ኢንዳስትሪ ኒውስ አለ፣ ማይልስቶን አለ። ቱል ከሚለው ላይ እጅግ በጣም በርካታ ፊቸሮች አሉ። አንደኛው ፊቸር ምንድን ነው ኬወርድ ኤክስፕሎረር የሚለው ይሆናል ማለት ነው። ኬወርድ ኤክስፕሎረር ማለት
የትኛው ኬወርድ ነው በአብዛኛው ሰርች የሚደረገው? ዩቲዩብ ላይ ሰዎች የትኛውን ኬወርድ ነው ሰርች የሚያደርጉት የሚለው አናላይስ የሚሰሩበት ነው ማለት ነው። እንዲሁም ደግሞ ክሊክ ማግኔት አለ፣ እንዲሁም ተምኔል ጀነሬተር አለ። ተምኔል ጀነሬት የምታደርጉበት ማለት ነው ራሱ። እንዲሁም ደግሞ የቻናላችሁ ሄልዝ ሪፖርት ምን ይመስላል የሚለውን የቻናላችሁን ፐርፎርማንስ የሚያሳያችሁ ይሆናል ማለት ነው። እንዲሁም ተምኔል ኤቢ ቴስት አለ። ማለትም ሁለት ተምኔል ሰርታችሁ የትኛው ተምኔል ነው አሪፍ ፐርፎርም የሚያደርገው የሚለውን ያሳውቃችኋል ማለት ነው። ዲስከቨር ዊች ተምኔል ታይትል ኤንድ ታግ ዲስክሪፕሽን ድራይቭ ዘ ሞስት ክሊክ ኤንድ ቪውስ ኦን ዮር ቪዲዮ። የትኛው ተምኔል፣ የትኛው ታይትል እንዲሁም ደግሞ የትኛው ታግና ዲስክሪፕሽን አሪፍ የሆነ ክሊክ፣ አሪፍ የሆነ ቪው አስገኘላችሁ የሚለውን ቴስት የምታደርጉበት ነው ማለት ነው። ቪዲዮ ኤቢ ቴስት ምንለው ማለት ነው። ሌላው ደግሞ እንዲሁ ከዚህ ጋር ቪዲዮ ላይቲክስ አለው ማለት ነው። ይህንን ዲቴል እናያለን ማለት ነው። በቀጥታ ወደ ላውንች ኬወርድ ኤክስፕሎረር የሚለውን ክሊክ ታደርጉታላችሁ ማለት ነው። ላውንች ኬወርድ ኤክስፕሎረር የሚለውን ክሊክ በምታደርጉበት ጊዜ ልክ በዚህ መልኩ ይመጣላችኋል ማለት ነው። እዚህ ጋር እንግዲህ የምትፈልጉትን ኬወርድ ታስገባላችሁ። የምትፈልጉትን ኬወርድ ካስገባችሁ በኋላ ምንድን ነው የምታደርጉት? ኤክስፕሎረር በማለት ያ ያስገባችሁት ኬወርድ ምን ያክል ሰርች ቮሊዩም እንዳለው፣ ኮምፒቴሽን ውስጥ ምን ያክል ነው፣ የኔ ቪዲዮ ያንን ኬወርድ ተጠቅሜ ቪዲዮ ብሰራ የኔ ቪዲዮ ዩቲዩብ ላይ ራንክ ያደርጋል ወይስ አያደርግም የሚለውን የምታጠኑበት ነው ማለት ነው። እንዲሁም በዚህ ጋር ወደታች በምትሆኑበት ጊዜ ደግሞ አሁን ላይ ትሬንዲንግ የሆነው ቶፒክ የትኛው ነው የሚለውን የሚያመለክታችኋል ማለት ነው። ለምሳሌ ሀገር እዚህ ጋር ሴሌክት ሀገር ያስመርጣችኋል። ለምሳሌ ታርጌት የምታደርጉት ቪዲዮ ዩናይትድ ስቴትስ ከሆነ አሁን ላይ ትሬንዲንግ እየሄደ ያለው ቪዲዮ የትኛው የዩቲዩብ ታይትል የትኛው ነው የሚለውን ለማወቅ ያስችላችኋል ማለት ነው። እዚህ ጋር እንደምታዩት ማለት ነው። ኦልሬዲ እዚህ ጋር ግን የምትፈልጉትን ኬወርድ ታስገባላችሁ። ለምሳሌ እናንተ መስራት የምትፈልጉበትን የቪዲዮ ታይትል ማለት ነው። ለምሳሌ ቪዲዮ መስራት የምትፈልጉት ወይም የእናንተ ዩቲዩብ ቻናል ወይም ቪዲዮ መስራት የምትፈልጉት በምንድን ነው? ለምሳሌ ሜግመኒ ኦንላይን ከሆነ ሜግመኒ ኦንላይን ብላችሁ ሰርች ታደርጋላችሁ። የተለያዩ ኪወርዶችን ይሰጣችኋል ማለት ነው። ለምሳሌ ቪዲዮ መስራት የምትፈልጉት ሜክ ኬክ አት ሆም በሚለው ከሆነ ሜክ ኬክ አት ሆም በሚለው ኬወርድ ከሆነ እንግዲህ ይህ ኬወርድ ምን ያክል ሰርች ቮሊዩም አለው እንዲሁም ኮምፒቴሽኑ ምን ይመስላል የሚለውን ለማወቅ እዚህ ጋር እንደምታዩት በርካታ ኬወርዶች ሳጀስት ያደርጋችኋል። ኤክስፕሎር ትውታላችሁ። ኤክስፕሎር ካላችሁት በኋላ እንግዲህ ዌይትድ እና አንዌይትድ ስኮር ያሳያችኋል ማለት ነው። ኦልሬዲ ፕሮ ላይሰንስ ነው። ፕሮ ላይሰንስ ስለሆነ አንዌይትድ ስኮሩን ያሳየኛል ማለት ነው። እንደምታዩት ይህ ኬይወርድ ኦቨራል ስኮሩ ፑር ነው፣ እንዲሁም ደግሞ ሰርች ቮሊዩም ፌር የሆነ ሰርች ቮሊዩም ነው ያለው ማለት ነው። ኮምፒቴሽኑ በጣም ፑር ነው ማለት ነው። በጣም ሀይ የሆነ ኮምፒቴሽን አለው ማለት ነው። ሀይ የሆነ ኮምፒቴሽን አለው ማለት ደግሞ እናንተ ስፔሻሊ ጀማሪ ዩቲዩበሮች ከሆናችሁ በዚህ ኬወርድ ራንክ ማድረግ አትችሉም ማለት ነው። ራንክ ለማድረግ ይከብዳችኋል፣ ጊዜ ይወስድባችኋል ማለት ነው። ስለዚህ ኮምፒቴሽኑ በጣም ዌይትድ ኮምፒቴሽኑ ከእናንተ ዩቲዩብ ቻናል ካለው ፐርፎርማንስ ጋር ኮምፔር ስለሚሆን እናንተ በዚህ ኬወርድ ራንክ ለማድረግ ጊዜ ወስድባችኋል ማለት ነው። ስለዚህ ሌላ ኦልተርኔቲቭ ኬወርድ መፈለግ ይኖርባችኋል ማለት ነው። እዚህ ጋር ቲዩበዲ ቤስት ፊቸሩ ምንድን ነው ሳጀስት ያደርጋችኋል። ሪሌትድ ሰርቾችን ሳጀስት ያደርጋችኋል። ለምሳሌ ሜክ ኬክ አት ሆም ኢዚ የሚለውን ሎንግ ቴል ኬወርድ ሴሌክት ብታደርጉት እዚህ ጋር ይህ ሎንግ ቴል ኬወርድ እንደምታዩት እዚህ ጋር ሰርች ቮሊዩም እንደምታዩት ቬሪ ጉድ ነው። ሰርች ቮሊዩሙ ቬሪ ጉድ ነው። ኦቨራል ስኮሩ ኦልሬዲ ፑር ነው። እንዲሁም ደግሞ ኮምፒቴሽኑን ፑር ነው ማለት ነው። አንዌይትድ ስኮሩ በምታዩበት ጊዜ አንዌይትድ ስኮሩ 86% ነው። አንዌይትድ ስኮሩ ምንድነው የሚያመለክታቸው እዚህ ጋር እንደሚለው ምንድን ነው ሀው ጉድ ዚስ ኬወርድ ታርጌት ፎር ኦቨራል ስኮሩ ነው። ኦቨራል ስኮሩ ነው። ስለዚህ ለእናንተ በጣም የሚጠቅማችሁ ለዩቲዩብ ቻናላችሁ አንዌይትድ ስኮሩ ሳይሆን ዌይትድ ስኮሩ ነው ማለት ነው። ዌይትድ ስኮሩ ምን ይመስላል የሚለውን እዚህ ጋር ማወቅ ይኖርባችኋል ማለት ነው። ስለዚህ ዌይትድ ስኮሩ ኮምፒቴሽኑ ኦልሞስት ቢጫው አካባቢ ከሆነ ጀስት ፋይን ነው ማለት ነው። ያ ኬወርድ በዛ ኬወርድ ራንክ ማድረግ ትችላላችሁ ማለት ነው። ኦኬ፣ ሌላው እዚህ ጋር እንዲሁ አሁንም ሳጀስት ያደርጋችኋል ልክ በዚህ መልኩ ማለት ነው። ሌላ ኦልተርኔቲቭ ኬወርድ ለምሳሌ እዚህ ጋር እንዲሁ ሳጀስት ያደርጋችኋል። ወደ ታች ድራግ በምታደርጉበት ጊዜ
how to make a bread cake at home easy የሚለውን ለምሳሌ ክሊክ ላድርገው look እንግዲህ search volume በጣም excellent የሆነ search volume ያለው በጣም አሪፍ search volume አለው search volume እንደፈው ጫፍ ላይ ነው ያለው አሪፍ የሆነ search volume አለው ሰዎች youtube ላይ ይህን keyword በአብዛኛው search ያደርጉታል ማለት ነው ስለዚህ ይህን keyword መጠቀም ይችላልላችሁ ነገር ግን competition እንደምታዩት poor ነው a little bit time ይወስዳል ማለት ነው በዚህ keyword rank አድርጎ ለመውጣት a little bit time ይወስዳል እንዲሁም optimization string ዙ ወይንም SEO search engine optimization string ዙ እንደምታዩት excellent ነው high የሆነ optimization string ነው ያለው ማለት ነው እንዲሁ ሌላው ደግሞ እዚህ ጋር tubebuddy ላይ እያንዳንዱ የምትፈልጉትን keyword በማስገባት ሪሰርች መስራት ትችላላችሁ ማለት ነው ለምሳሌ how to make a cake without egg የሚለውን ክሊክ በማድረግበት ጊዜ የዚህ ኬይወርድ ሰርች ቮሊዩሙ ምን ይመስላል የሚለውን ማጥናት ትችላላችሁ ማለት ነው ሌላው እንዲሁ እዚህ ቲዩብ ላይ ለምሳሌ how to make a cake how to make ለምሳሌ how to make a cake at home የሚለው ኬይወርድ እና ይህንን ኬይወርድ ለቪዲዮአችሁ ታይትል አድርጋችሁ ብትጠቀሙት ያለውን ፐርፎርማንስ እና እንዲሁም ደግሞ how to make a cake የሚለውን የቪዲዮ ታይትል ያላችሁ ልጅነት ላሳያችሁ ማለት ነው ለምሳሌ how to make a cake at home የሚለው search volume good ነው competition-ኑ poor ነው እንዲሁም optimization string-ዙ excellent ነው ማለት ነው number of video search result በዚህ keyword search በሚደረግበት ጊዜ YouTube ላይ ያሉ ቪዲዮዎች almost related የሆኑ ቪዲዮዎች almost ወደ 43000 ወደ 43 ሚሊዮን ያክል ቪዲዮዎች በዚህ keyword ይገኛሉ ማለት ነው YouTube ላይ related የሆኑ ቪዲዮዎች ማለት ነው እንዲሁም ደግሞ monthly search የሚደረገው almost ወደ 128000 ያክል monthly search አለው ማለት ነው ኦኬ ለምሳሌ እዚህ ጋር how to bake a cake በሚለውስ how to bake a cake በምንልበት ጊዜ ያለውን እንትን እና ያለን ማለት ነው ኦኬ ሉክ እዚህ ጋር እንደምታዩት how to bake a cake በምትሉበት ጊዜ እንትኑ ሰርች ቮሊዩሙ በጣም ፌር ነው ማለት ነው የቅድሙ ኤክሰለንት ነበር ቬሪ ጉድ ነበር ኮምፒቲሽኑ ፑር ነው ኦፕቲማይዜሽን ስትሪንግዙ ኤክሰለንት ነው ኢቭን ግን ሰርች ቮሊዩሙ በጣም ዝቅተኛ ነው ማለት ነው ስለዚህ ይህንን ኬይወርድ እና የቅድሙ ኬይወርድ how to make a cake የሚለውን instead of how to bake a cake ከማለት ይልቅ how to make a cake at home ብትሉ ተመራጭ ነው ማለት ነው ምክንያቱም እዚህ ጋር search volume እንደምታዩት fear ነው በጣም ዝቅተኛ make a cake በምትሉበት ጊዜ make a cake በምልበት ጊዜ ግን እንደምታዩት እዚህ ጋር just እንደሚያሳያቸው very good ነው search volume ሰዎች ይህንን ኬይወርድ በአብዛኛው ሰርች የሚያደርጉት ይህን ኬይወርድ ተጠቅመው ነው ለምሳሌ ኬክ እንዴት በቤት ውስጥ ማዘጋጀት እንችላለን ለማለት ዩቲዩብ ላይ ሰርች የሚያደርጉት how to bake a cake ብለው ሳይሆን how to make a cake at home ነው የሚለውን ያመለክታችኋል ማለት ነው ስለዚህ instead of baking a cake at home ከማለት ይልቅ make a cake at home ብትል ተመራጭ ነው ማለት ነው ሌላ ኬይወርድም እንደዚሁ ሪሰርች መስራት ይችላል ለምሳሌ make money online make money online ይሄ እንግዲህ በጣም ኮምፒቲሽኑ ሃይ የሆነ ኮምፒቲሽን ያለው ኬይወርድ ነው ማለት ነው በዚህ ኬይወርድ ራንክ አድርጎ ለመውጣት እጅግ በጣም ፈታኝ ነው ስፔሻሊ ጀማሪ ዩቲዩበሮች ከሆናችሁ ማለት ነው ሜክ ማኒ ኦንላይን በሚለው ማለት ነው ሉክ እዚህ ጋር እንደምታዩት ኮምፒቲሽኑ እጅግ በጣም ፑር ነው ሉክ ጫፍ ላይ ነው ያለው ስለዚህ በዚህ ኬይወርድ ራንክ አድርጎ ለመውጣት እጅግ ከባድ ነው ማለት ነው እንደ ጀማሪ ዩቲዩበር ከሆናችሁ ማለት ነው ኦኬ ሰርች ቮሊዩሙ እንደሚያሳያችሁ በጣም ኤክሰለንት ነው ሰርች ቮሊዩሙ ሃይ የሆነ ሰርች ቮሊዩም አለው መንዝሊ ከሁለት ሚሊዮን በላይ ሰው ከሁለት ሚሊዮን ጊዜ በላይ ሰርች ይደረጋል እንዲሁም unweighted score በሚታዩበት ጊዜም እንደዚሁ ሰርች ቮሊዩሙ ኤክሰለንት ነው ተመሳሳይ ነው ማለት ነው ሌላው እዚህ ጋር የሚያሳያችሁ ምንድነው alternative keyword ይሰጣችኋል alternative keyword ይሰጣችኋል እዚህ ጋር make money online in 2021 ነው ከዚህ ጋር unweighted competition ምን ይመስላል weighted እና unweighted competition ምን ይመስላል የሚለውን ማጥናት ይችላልላችሁ ማለት ነው ስለዚህ high search volume አለው ማለት ይሄ keyword ሰዎች በአብዛኛው ይሄን keyword search ያደርጉታል የሚለውን ያመለክታችኋል ማለት ነው ለምሳሌ make ከማለት ይልቅ earn ብንለው እንግዲህ የሚያመለክተው ምንድነው
ሉክ እዚህ ጋር ይህም ሀይ የሆነ ግን ኮምፒቲሽኑ ወይትር ኮምፒቲሽኑ ኦልሞስት ከዛኛው የተሻለ ነው ማለት ነው። አረን ማን የሚል ነው ኢቭን ኦቨራል ስኮሩ ኦቨራል ስኮሩ ፖር ነው። እዚህ ጋር እንዲሁም ያመለክታችሁ ምንድን ነው እንደምታዩት ቪዲዮ ኢንተረስትድ ኦቨር ታይም ኢን 30 ዴይዝ በሰላሳ ቀናቶች ውስጥ ያለው የሰዎቹ ኢንተረስት ኢንተረስቱ በግራፍ ነው የሚያሳያችሁ። ሌላው ደግሞ የቲዩበዲ ቤስት ፓርቱ ምንድን ነው ቪዲዮ ቶፒክ ታገኙበታላችሁ ማለት ነው። ለምሳሌ ቪዲዮ ቶፒክ በምትሉበት ጊዜ ልክ በዚህ መልኩ የተለያዩ የቪዲዮዋችሁ ቶፒክ ሊሆኑ የሚችሉ የቪዲዮ አይዲያዎችን ማግኘት ትችላላችሁ። እንዳልኳችሁ ሀው ሜክ ለምሳሌ እዚህ ጋር ሜክ ኬክ አት ሆም ለምሳሌ የምትሰሩት ቪዲዮ ለምሳሌ ዩቲዩብ ቻናላችሁ ስለ ሜክ መኒ ስለ ሜክ ኬክ ስለ ኬክ በቤት ውስጥ አዘገጃጀት ከሆነ በቤት ውስጥ የሚሰሩ ምግቦችን ፉድ ኤንድ ኩኪንግ ላይ ከሆነ ለምሳሌ ሜክ መኒ አት ሆም ብላችሁ እዚህ ጋር ኤክስፖርት ታደርጉታላችሁ። ኤክስፕሎር የሚለውን ክሊክ ካደረጋችሁ በኋላ እዚህ ጋር ቪዲዮ ቶፒክ የሚለውን ክሊክ ታደርጋላችሁ ማለት ነው። ቪዲዮ ቶፒክ በምትሉበት ጊዜ እጅግ በጣም በርካታ ለቪዲዮችሁ በርዕስነት ለቶፒክነት ሊሆኗችሁ የሚችሉ ኬይወርድ አይዲያዎችን ማግኘት ትችላላችሁ። ሉክ እነዚህ ለቪዲዮችሁ አይዲያ ሊሆኑ የሚችሉ ናቸው። ሀው ቱ ሜክ ማንጎ ኬክ አት ሆም፣ ሀው ቱ ሜክ ኤ ብስኩት ኬክ አት ሆም፣ ሀው ካን ሜክ ኬክ አት ሆም፣ ሀው ካን ሜክ ለምሳሌ ሀው ካን ሜክ ኬክ አት ሆም የሚለውን ክሊክ በማደርግበት ጊዜ ሉክ ከዚህ ጋር ኦልተርኔቲቭ ከዛኛው የተሻለ ሰርች ቮሊዩሙ ኢቨን የተሻለ ነው ማለት ነው። እንዲሁም ሀው ካን ሜክ ኬክ አት ሆም የሚለው የምትጠቀሙት የተሻለ ነው ማለት ነው። ሀው ቱ ሜክ ኬክ አት ሆም ከሚለው ማለት ነው። ስለዚህ በዚህ መልኩ ኬይወርድ ሪሰርች መስራት ያስችላችኋል ማለት ነው። ሌላው ደግሞ እንዲሁ እዚህ ጋር ኮመን ታግ የሚለውን ክሊክ በምታደርጉበት ጊዜ በዚህ ኬይወርድ ያሉ ታጎች ዩቱብ ላይ በአብዛኛው ሰዎች በዚህ ኒች ቪዲዮ የሚሰሩ ሰዎች የሚጠቀሟቸው ኮመን ታጎችን ይሰጣችኋል ማለት ነው። ኦኬ እነዚህ ኮመን ታጎች ናቸው። ስለዚህ እነዚህ የምትፈልጓቸውን ታጎች እዚህ ጋር ክሊክ ክሊክ ታደርጋላችሁ። ከዛ እዚህ ጋር አክሽን የሚለውን ክሊክ ታደርጉታላችሁ። አክሽን የሚለውን ክሊክ ካደረጋችሁ በኋላ ኮፒ ቱ ክሊክ ቦርድ በማድረግ ለወደፊት በምትፈልጉት ጊዜ መጠቀም ትችላላችሁ ማለት ነው። ኦኬ ሌላው እዚህ ጋር ምንድነው የቲዩበዲ ቤስት ፓርቱ? ይሄ አንደኛው ኬወርድ ኤክስፕሎረር ነው። ኬወርድ ኤክስፕሎረር የሚያመለክታችሁ ምንድን ነው? የትኛው ኬወርድ ነው በአብዛኛው ሃይ ሰርች ቮሊዩም ያለው እንዲሁም ደግሞ ለስ ኮምፒቲሽን ያለው የትኛው ኬወርድ ነው? ኦፕቲማይዜሽን ስትሪንግስ ውስጥ ምን ይመስላል? የትኛውን ኬወርድ ብጠቀም ነው ለኔ ቻናል ቤስት ፊት የሚያደርገው ለኔ ቻናል የትኛው ኬወርድ ነው የሚለውን ሪሰርች የምሰሩበት ነው ማለት ነው። ይህ ኬወርድ ኤክስፕሎረር የምንለው ማለት ነው። እጅግ በጣም ቤስት ነው ማለት ነው። ሌላው ደግሞ እዚህ ጋር ሪዛልት የሚለው ነው። ሪዛልት የሚለውን ክሊክ በምታደርጉበት ጊዜ የእናንተ ዩቲዩብ ቻናል እና ክሊክ በምታደርጉበት ጊዜ በዚህ ኬወርድ ራንክ ያደረጉ የመጀመሪያ 20 ቪዲዮዎችን ያሳያችኋል ማለት ነው። ሉክ የመጀመሪያ 20 ቪዲዮዎችን ኦኬ። የእናንተ ቪዲዮስ የእናንተ ዩቲዩብ ቻናል እስከነዚህ ውስጥ ራንክ አድርጓል ወይስ አላደረገም የሚለውንም እንዲሁ ያሳያችኋል። እንግዲህ እንደምታዩት የእኔ ዩቲዩብ ቻናል በዚህ ኬወርድ ቪዲዮ ስለሌለው ዜሮ ኦፍ ቲዮንቲ ሰርች ሪዛልት ይላል። ስለዚህ የዩቲዩብ ቻናላችሁ ፐርፎርማንስስ ምን ይመስላል የሚለውን እዚህ ጋር ማወቅ ትችላላችሁ። ቪዲዮ ክሊክ በማደርግበት ጊዜ ምን እንደሚመስል የተጠቀማቸው ታጎች የቪዲዮ ታይትሎች ምን ይመስላል፣ ምን አይነት ታጎች እንደተጠቀመ የሚለውን ያስችላል፣ ለማጥናት ያስችላል ማለት ነው። ኦኬ እዚህ ጋር እንግዲህ ቪዲዮውን ክሊክ በምታደርጉበት ጊዜ በቀጥታ የሚወስዳችሁ ወደ ቲዩበዲ ሌላኛው ፊቸር ቪዲዮ ላይቲክስ ወደምንለው ፊቸር ይሆናል ማለት ነው። ይህ ቪዲዮ ላይቲክስ የምንለው ምንድን ነው? እንደምታዩት ይህ የቪዲዮ ምን ያክል ቪው አለው፣ ኮመንቱ፣ ላይኩ፣ ዲስላይኩ ምን ያክል ነው፣ የዚህ ቪዲዮ ላይክ እና ዲስላይክ ሬሾ ምን ያክል ነው። እዚጋ እንደምታዩት ላይኩ እና ዲስላይኩ ምን ያክል ነው የሚለውን ያመለክታችኋል። እንዲሁም ደግሞ ከዚህ ባለዚህ ዩቲዩብ ቻናል ከመጀመሪያዎቹ 20 ቪዲዮዎች ውስጥ ስንት ቪዲዮ አለው የሚለውንም እንዲሁ ያሳያችኋል ማለት ነው። እንዲሁም ደግሞ ሰርች ኢንጂን ኦፕቲማይዜሽን ስኮርስ ምን ይመስላል የሚለውን ያመለክታችኋል ማለት ነው። እንዲሁም ሰርች ኢንጂን ኦፕቲማይዜሽን ስትሪንግ ስኮሩ 100 ከ100 ነው የዚህ። ሌላው ደግሞ ሶሻል ሸሮች ነው። ሶሻል ፌስቡክ ላይ ሸር ተደርጓል አልተደረገም
ትዊተር ላይ ሜንሽን ተደርጓል አልተደረገም፣ እንዲሁም ደግሞ ሬዲት ላይ አፕቮት አለው ወይስ የለውም የሚለውን ያመለክታችኋል። የቻናሉ ምን ያክል ቪው አለው፣ ቶታል ቪው ምን ያክል ነው፣ ምን ያክል ሰብስክራይበር አለው፣ ምን ያክል ይህ ቻናል ምን ያክል ቪዲዮ አፕሎድ አድርጓል የሚለውን እንዲሁ ያመለክታችኋል ማለት ነው። ኦኬ፣ ሌላው ደግሞ እንዲሁ እዚህ ጋር ያመለክታችሁ ቤስት ፕራክቲስ የሚለው በምታዩበት ጊዜ የተምኔል ፐርፎርማንሱ ማለት ነው። የቪዲዮዋችሁ ተምኔል አሪፍ ፐርፎርም እያደረገ ነው ወይስ እያደረገ አይደለም የሚለውን ያመለክታችኋል ማለት ነው። ሃይ ሪዞሉሽን ተምኔል ተጠቅማችኋል ወይስ አይደለም የሚለውን ያመለክታችኋል። እንዲሁም ደግሞ ከቪዲዮዋችሁ ላይ ኢንፎ ካርድ አስገብታችኋል ወይስ አላስገብታችሁም የሚለውን ያመለክታችኋል ማለት ነው። ኢንፎ ካርድ ማለት እዚህ ጋር ያለው ካርድ ማለት ነው። ልክ ቪዲዮዋችሁን እያጫወታችሁ ፖፕ አፕ አድርጋ የምትወጣዋ የቪዲዮ ታይትል ናት ማለት ነው። ሌላው ኢንዲስክሪን ካርድ ጨምራችኋል ወይስ አልጨምራችሁም የሚለውን ያመለክታችኋል ማለት ነው። የእናንተን ከእናንተ ቪዲዮ ላይ ሊሆን ይችላል ወይም ደግሞ ከኮምፒውተራችሁ ቪዲዮ ላይ ሊሆን ይችላል። ብቻ ማርኬት ሪሰርች ለመስራት ያስችላችኋል ማለት ነው። ፌስቡክ ላይ ተደርጓል አልተደረገም፣ ካፕሽን አለው ወይስ የለውም፣ ይህ ቪዲዮ ካፕሽን የለውም። ካፕሽን ማለት ቪዲዮ እየተጫወተ የሚወጣ ጽሁፎች ናቸው ማለት ነው። ኮመንት ፒን ተደርጓል ወይስ አልተደረገም፣ ኮመንት ካርት ተደርጓል ወይስ አልተደረገም የሚለውን ያመለክታችኋል ማለት ነው። ሌላው ቤስት ፊቸሩ የቲዩበዲ ቤስት ፊቸሩ እዚህ ጋር ክሊክ እዚህ ጋር ምንድን ነው ይህ ዩቲዩብ ቻናል የተጠቀማቸውን ኬወርዶች ያሳያችኋል። ዴታል የተጠቀማቸውን ኬወርዶች ያሳያችኋል ማለት ነው። ስለዚህ እዚህ ጋር ሾው ሰርች ራንኪንግ በምትሉበት ጊዜ በየትኞቹ ታጎች ነው ይህ ቪዲዮ ራንክ ያደረገው ወይንም ዩቲዩብ ላይ ራንክ ያደረገው በየትኛዎቹ ኬይወርዶች ነው የሚለውን ያመለክታችኋል ማለት ነው። ለምሳሌ ሃው ቱ ቤክ ኬክ በሚለው ኬይወርድ ይህ ቪዲዮ ናምበር ዋን ራንክ አድርጓል የሚለውን ለማወቅ ያስችላችኋል ማለት ነው። ስለዚህ ለምሳሌ ሃው ቱ ሜክ ኬክ አት ሆም በሚለው እንዲሁ ናምበር ዋን ራንክ አድርጓል። ሃው ቱ ሜክ ኬክ አት ሆም ኢዚ አት ሆም የሚለው በሚለው ሁለተኛ ደረጃ ላይ ራንክ አድርጓል። እንየው ምን እንደሚመስል እዚህ ጋር ልክ በቀጥታ የሚወስድን ወደ ቱበዲ ኬወርድ ኤክስፕሎረር ነው ማለት ነው። ኦኬ፣ ከዛ ይህንን ለማየት እዚህ ጋር ሪዛልት የሚለውን ክሊክ ታደርጉታላችሁ። ሉክ በቀጥታ ሁለተኛ ደረጃ ላይ ነው እንግዲህ ይህ ቪዲዮ በዚህ ኬወርድ ራንክ ያደረገው ማለት ነው የሚለውን ለማወቅ ያስችላችኋል። ለምሳሌ ሌላው ደግሞ እንዲሁ ሃው ቱ ሜክ ቲቶሪያል የሚለውን ክሊክ የምታደርጉበት ጊዜ ደግሞ ይህንን ቪዲዮ ናምበር ዋን ታገኙታላችሁ ወይም መጀመሪያ ላይ ታገኙታላችሁ የሚለውን ያመለክታችኋል። አሁንም በቀጥታ ወደ ቲዩበዲ ኬይወርድ ኤክስፕሎረር ይወስዳችኋል። ዜን እያንዳንዱን ማጥናት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ናምበር ዋን ታገኙታላችሁ። ኦኬ፣ ይህ የሚጠቅማችሁ እንግዲህ ምንድን ነው? ቲዩበዲ ኬይወርድ ኤክስፕሎረር ቪዲዮ ላይ ቲክሱ የሚጠቅማችሁ ቪዲዮ ኬይወርድ ሪሰርች ለመስራት ልክ አሁን ባሳያችሁ መንገድ በየትኛው ቪዲዮ ነው ይሄ ዩቲዩብ ቻናል ራንክ ያደረገው የሚለውን ለማወቅ ያስችላችኋል። ስለዚህ እናንተ ተመሳሳይ ኒች ተመሳሳይ ቪዲዮ አፕሎድ ማድረግ የምትፈልጉ ከሆነ ለምሳሌ የሰራችሁት ቪዲዮ ስለ ኬክ አዘገጃጀት ከሆነ እነዚህን ታጎች ኮፒ አድርጋችሁ የምትፈልጉትን ታግ መጠቀም ከቪዲዮችሁ ታግ ላይ መጠቀም ትችላላችሁ ማለት ነው። ኮፒ ካደረጋችሁ በኋላ ምንድን ነው የምታደርጉት? የምትፈልጉትን ኬይወርድ ለምሳሌ እዚህ ጋር ቲክ ታደርጋላችሁ። ቲክ ካደረጋችሁ በኋላ ኮፒ ቱ ክሊክ ቦርድ ትሉታላችሁ። ኮፒ ቱ ክሊክ ቦርድ ካደረጋችሁ በኋላ በቀጥታ ከእናንተ ቪዲዮ አፕሎድ በምታደርጉበት ጊዜ ከቪዲዮችሁ ላይ ደታግ መጠቀም ትችላላችሁ። ወይም ደግሞ የሆነ እዚህ ጋር ያሉ ኬይወርዶች የትኛው ነው ቤስት ፊት ለእኔ ቪዲዮ ፊት የሚያደርገው ሃይ ሰርች ቮሊዩም ያለው ግን ለስ ኮምፒቴሽን ያለው ኬይወርድ ከነዚህ ውስጥ የትኛው ነው የሚለውን ለማጥናት ያስችላችኋል ማለት ነው። ሌላው ወደ ሶስተኛው የቲዩበዲ ፊቸር በምንሄድበት ጊዜ እዚህ ጋር ኦኬ፣ ልክ ከዚህ ጋር ክሊክ በማደርግበት ጊዜ በቀጥታ ወደ ቲዩበዲ ቻናል ላይ ቲክስ ይወስደኛል ማለት ነው። እንግዲህ ቲዩበዲ ኢንስቴል ካደረጋችሁ በኋላ ነው ይህን ማግኘት የምችሉ። ሊንኩን ዲስክሪፕሽን ስራ አስቀምጬላችኋለሁ ባይ ዘ ወይ። ኦኬ፣ ከዛ ምንድን ነው የሚያሳያችው ቻናል ላይ ቲክስ ይህ ዩቲዩብ ቻናል በሰላሳ ቀናቶች ውስጥ ያለው ፐርፎርማንስ እንዴት ፐርፎርም እያደረገ ነው? ምን ያክል ሰብስክራይበር አለው? ምን ያክል ቪው አለው? በየቀኑ ምን ያክል ቪው አለው? በሰላሳ ቀናቶች ውስጥስ ያገኘው ቪው እና ሰብስክራይበር ምን ያክል ነው የሚለውን ያሳያችኋል ማለት ነው። ሉክ እዚህ ጋር እንደምታዩት እንግዲህ በየቀኑ 4966 ጁን 19 ላይ ቪው
ቪው አግኝቷል ማለት ነው። ልክ እንደምታዩት ይህ በየቀኑ የሚያገኘው ቪው ነው ማለት ነው፣ ይህ ዩቲዩብ ቻናል። ስለዚህ የእናንተን ዩቲዩብ ቻናል ወይም ደግሞ የኮምፒውተራችሁን በእናንተ ዩቲዩብ ቻናል ኒች የሚሰሩ ኮምፒውተራችሁን የዩቲዩብ ቻናል በዚህ መልኩ ማርኬት ሪሰርች በማድረግ የትኛው ኒች ላይ መስራት አለብኝ የሚለውን ለማወቅ የሚያስችላችኋል ማለት ነው። ምን ያክል ሰብስክራይበር ያገኛል በሚለውን ለማወቅ ደግሞ እዚህ ጋር እንደምታዩ ሉክ፣ በዚህ መልኩ እንግዲህ ምን ያክል ሰብስክራይበር አለው፣ እንዲሁም ደግሞ ዜሮ ሰብስክራይበር ነው። እዚህ ጋር ምን ያክል ቪዲዮ አፕሎድ አድርጓል በወር ውስጥ፣ አምስት ቪዲዮ ብቻ ነው አፕሎድ ያደረገ በወር ውስጥ። ያገኘው የቪው ብዛት ደግሞ 63,000 ነው በወር ውስጥ ማለት ነው። ሌላ ለምሳሌ ሌላ ዩቲዩብ ቻናል ሜክ አት ሆም በሚለው ኪወርድ ለምሳሌ እዚህ ጋር ሰርች ላድርግና ሌላ ዩቲዩብ ቻናል እናያለን ማለት ነው። እዚህ ጋር ዳይሬክትሊ ሰርች ስታደርጉ ሁሉ ነው ኪወርድ ስኮሩን የሚያሳያችሁ ማለት ነው። ቲዩበዲ ኢንስቶል ካደረጋችሁ ልክ እዚህ ጋር ዩቲዩብ ሰርች ባላ ሰርች ስታደርጉ እዚህ ጋር ሪሌትድ ሰርቾችን ያሳያችኋል ማለት ነው። ለምሳሌ ሀው ቱ ሜክ ኤ በርዝደይ ኬክ አት ሆም የሚለውን ሰርች ላድርገው በሚለው ኪወርድ ሰርች ላድርግ። ሰርች በማደርግበት ጊዜ ልክ እዚህ ጋር እንደምታዩ ለምሳሌ ይህንን ቪዲዮ ክሊክ ላድርገው። ክሊክ ካደረግኩት በኋላ ሉክ እንደምታዩት ኦልሞስት የዚህ ቪዲዮ የዚህ ዩቲዩብ ቻናል ፐርፎርማንሱን ያሳየኛል ማለት ነው። ወደ ቪዲዮ ላይ ቲክሱ በሚመጡበት ጊዜ እንደምታዩት በየቀኑ ከ10,000 በላይ ቪው ያገኛል ማለት ነው ይህ ዩቲዩብ ቻናል። እንዲሁም ደግሞ በሰላሳ ቀናቶች ውስጥ በየቀኑ ምን ያክል ሰብስክራይበር ያገኛል በዚህ መልኩ ማወቅ ትችላላችሁ። በየቀኑ 20-30 ሰብስክራይበር ያገኛል ማለት ነው። ኦኬ ስለዚህ በዚህ መልኩ ማርኬት ሪሰርች መስራት ትችላላችሁ ማለት ነው። ቱበዲ ኢንስቶል ካደረጋችሁ እጅግ በጣም በርካታ ፊቸሮች አሉ። ዲቴል በሌላ ጊዜ ሙሉ ኮርስ ሙሉ ቱቶሪያሉን ዲቴል እያንዳንዱን ነገር አሳያችኋለሁ። ለዛሬው ያዝኩት ቪዲዮ ግን በዚህ መልኩ ይህን ይመስላል ማለት ነው። ኦኬ እንግዲህ የእያንዳንዱ ሊንክ የኮርሱ ሊንክም የቴሌግራም ሊንክንም እንዲሁም ደግሞ የቱበዲ ሊንክ ከቪዲዮ ዲስክሪፕሽን ስር በዛ ኮንታክት ማድረግ ትችላላችሁ ኮርሱን መውሰድ ለምትፈልጉ። እንዳልኳችሁ ግን መረሳት የሌለበት ለመጀመሪያዎቹ ቀድመው ሬጂስተር ለሚያደርጉ 20 ተማሪዎች የ15% ዲስካውንት አለው ማለት ነው ኮርሱ። ለማንኛውም ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ማንኛውንም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ ዳይሬክትሊ ቴሌግራም ላይ ኮንታክት ማድረግ ትችላላችሁ፣ ወይም ደግሞ ከቪዲዮ ኮመንት ቦክስ ላይ ማስቀመጥ ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ቀን። ባይ ባይ።